እንዴናችሁ ወደ ቻናላችን ተከታታዮች በዛሬው ቆይታችን ስለ what is a sentence ወይም የሴንቴንስ ምንነት ሴንቴንስ ማለት ምንድነው እንዴት ይመሰረታል ለሚለውንም እንመለከት ይሆናል እኔ ሜላት እባላለሁ YouTube ቻናላችንን ሰብስክራይብ ካላደረጉ ሌሎች ምንለቃቸው ቪዲዮዎች እንዳያመልጡት ሰብስክራይብ በማድረግ የኛን ቤተሰብ ይቀላቀሉ እሺ ስለዚህ ሴንቴንስ ምንድነው በእንግሊዘኛ ቋንቋ ውስጥ በእንግሊዘኛ ብቻ ሳይሆን በቋንቋ በሚባለው ነገር ውስጥ መጀመሪያ ቀድሞ የሚመጣው ድምጽ እንደሆነ እናውቃለን ከዛ በኋላ ከድምጽ በኋላ ደግሞ ሌተሮች ወይም አልፋቤት ሆሄያት ምንላቸው ይከተላሉ በእንግሊዘኛ ቋንቋ ውስጥ አልፋቤት ወይም ሌተርስ ምንላቸው ከA እስከ Z ያሉ 26 የሆኑ አልፋቤቶች ናቸው እነሱ አልፋቤቶች አንድ ላይ ሆኑና words ወይም ቃላት ምንላቸውን ይፈጥሩልናል ከዛ በኋላ እነዚህ ወርዶች ደግሞ አንድ ላይ ይዋሃዱና የዛሬው ርዕሳችንን ሴንቴንስን ይሰጡናል ማለት ነው ስለዚህ ዛሬ ስለ ሴንቴንስ ምንነት እንመለከታለን what is a sentence ሴንቴንስ ወይም አረፍተ ነገር ምን ማለት ነው አረፍተ ነገር ምን ማለት ነው a sentence is one word or group of words that make a complete sense ሴንቴንስ ማለት ሙሉ ትርጉምን complete sense ወይ ሙሉ ትርጉም ሊያስተላልፉልን የሚችሉ የአንድ ቃል ወይም የቃላቶች ስብስብ ማለት ነው ሴንቴንስ ማለት ሙሉ ትርጉምን ሊያስተላልፍ የሚችል የቃል ወይም የቃላቶች ስብስብ ማለት ነው ኤግዛምፕሎችን እንመልከት አበበ is playing football አበበ ኳስ እየተጫወተ ነው ይላል እዚህ ጋር 1 2 3 አራት ወርዶች አሉ አራት ቃላቶች አሉ እነዚህ ቃላቶች አንድ ላይ ተጣምረው ትርጉም ያለው መልእክትን አስተላልፈውልናል ያበበን ኳስ መጫወት እየነገሩ ነው ስለዚህ እነዚህ የቃላት ስብስቦች ወይም group of words ሙሉ ትርጉም ስለሚያስተላልፉልን ምን ብለን እንጠራቸዋለን ሴንቴንስ ብለን እንጠራዋለን ይሄንን group of words ማለት ነው ቀጣይ እንመልከት the car is white መኪናው ነጭ ነው እዚህ ጋርም ሙሉ ትርጉም ተላልፏል በዚህ ሴንቴንስ ስለዚህ ሴንቴንስ ልንለው እንችላለን ወይ ማረፍተ ነገር ልንለው እንችላለን ማለት ነው ስቶፕ የሚለው ሴንቴንስ ውስጥ አንድ ቃል ነው ያለው ስቶፕ የሚለው ቃል ብቻ ግን ስቶፕ የሚለውን ቃል ሲሰማ ሰውየው ወይም አረፍተ ነገሩን የሚሰማው ሰውዬ ስቶፕ የሚለውን ቃል በሚሰማበት ጊዜ ሙሉ ትርጉም ይሰጣዋል ወይ ሙሉ ሐሳቡ ይተላለፍለታል ስለዚህ ሴንቴንስ ማለት ነው እንችላለን ሴንቴንስ ማለት ነው እንችላለን ምን ብለናል እዚህ ጋር ሴንቴንስ ማለት one word or groups of words ብለናል that make a complete sense ሙሉ ትርጉምን እስከሰጡ ድረስ አንድ ወይም ከዛ በላይ የሆኑ ቃላቶች ሲሰባሰቡ ሴንቴንስ ማለት እንችላለን ብለናል ስለዚህ ስቶፕ የሚለው ቃል ምንም እንኳን one word ቢሆንም ሙሉ ስሜትን ስለሚሰጥ ሙሉ ትርጉምን ስለሚያስተላልፍ ሴንቴንስ ነው ማለት እንችላለን sit down please እባክህ ተቀመጪ ይሄም is a group of words that make a complete sense ወይ ሙሉ ትርጉምን የሚሰጥ የቃላቶች ስብስብ ነው ስለዚህ ሴንቴንስ ነው ማለት እንችላለን ማለት ነው what is your name ስምህ ማን ነው አሁን ይሄ የሚሰማው ሰው ሴንቴንሱን የሚሰማው ሰው ትርጉም ይሰጣል ጥያቄ እንደሆነ መመለስ እንዳለበት ይጋዋል ስለዚህ ሴንቴንስ ነው ማለት ነው እነዚህ እዚህ ጋር የተደረደሩ ሴንቴንሶች የተለያየ አይነት ናቸው kinds of sentence ብለን በኋላ ምንማራው ማለት ነው ስለዚህ ሴንቴንስ ናቸው ማለት ነው ወደፊት በደንብ በግልጽ እንማራለን አይነታቸው arrangement of words ማለት የቃላት ድርድር አደራደር እንደማለት ነው words in English are arranged in certain ways በእንግሊዘኛ ቋንቋ ውስጥ ቃላቶች የሚደረደሩበት ወይም ሊደረደሩ የሚገባበት መንገድ አላቸው እነዛ ቃላቶች የሚደረደሩበትን መንገድ ካልተከተሉ ትርጉሙን ያጣል ማለት ነው ሴንቴንሳችን look at the example below የሚቀጥለውን ኤግዛምፕል እንመልከት clever boy the is አሁን እነዚህ ቃላቶች የተደረደሩ ቃላቶች ናቸው group of words ናቸው ግን ስናነባቸው ለሚያነበው ሰው ወይም ይሄን ሴንቴንስ ለሚሰማው ሰው ትርጉም አይሰጥም
ምክንያቱም የተደረደሩበት ሁኔታ ልክ ስላልሆነ ነው የሚቀጥለው ሴንቴንስ ደግሞ እኔ the boy is clever the boy is clever እዚህ ሴንቴንስ ላይ ያሉ ወርዶች ላይኛው ሴንቴንስ ላይ እዚህኛው ሴንቴንስ ላይ ካሉ ወርዶች ጋር ተመሳሳይ ናቸው የሚለየው አቀማመጣቸውና አደራደራቸው ነው ሁለተኛው ሴንቴንስ እናነበው ግን the boy is clever ትክክለኛ ትርጉም ይሰጣናል ለምንድነው አደራደሩ ወይም አሬንጅመንቱ ልክ ስለሆነ ማለት ነው ስለዚህ በእንግሊዘኛው ቃላት በእንግሊዘኛ ላንጉዌጅ ውስጥ ወይም ቋንቋ ውስጥ ቃላቶች ሊደረደሩበት የሚገባ የራሳቸው መንገድ አለ ወይም arrangement of words አለ ማለት ነው እሺ acceptability ማለት ተቀባይነት ማለት ነው ተቀባይነት a sentence must be acceptable to the speaker of the language አንድ አረፍተ ነገር ትክክል ከመሆኑ ባሻገር ትክክል ከመሆኑ ወይም በስነስርዓት ከመደርደሩ ባሻገር ደግሞ በቋንቋው ተናጋሪ ዘንድ ተቀባይነት ሊኖረው ይገባል አለበለዚያ ሴንቴንስ ነው ማለት አንችልም ማለት ነው look at the examples I am 500 years old ይላል I am 500 years old እኔ 500 አመቴ ነው ይላል እዚህ ጋር የተደረደሩት ወርዶች በትክክል ነው የተቀመጡት ሴንቴንሱንም ስታነቡት ሚኒንግፉል ነው ወይም ትርጉም አለው ትርጉም ይሰጣል ግን ቋንቋውን በሚናገረው ሰው ዘንድ ወይም ይህን ሴንቴንስ በሚሰማው ሰው ዘንድ ተቀባይነት የለውም ምክንያቱም ማንንም ሰው 500 አመት እንደማይኖር ያውቃል ስለዚህ ይሄ ሴንቴንስ ነው ማለት አንችልም ሰላም is eating stone ሰላም ድንጋይ እየበላች ነው ይላል ይሄም ድንጋይ ለምግብነት እንደማይጠቅም ሰሚው ስለሚያውቅ አክሴፕታብል አይደለም ስለዚህ ሴንቴንስ ለመባል ማሟላት ያለባቸው ቅድመ ሁኔታዎች አሉ አንደኛ ሚኒንግፉል የሆነ ትርጉም የሚሰጥ ወርድ ወይም ግሩፕ ኦፍ ወርድስ ስብስብ መሆን አለባቸው ሁለተኛ አሬንጅመንታቸው ትክክል መሆን አለበት ወይም አደራደራቸው ትክክል መሆን አለበት ሶስተኛ ደግሞ አክሴፕታብል መሆን አለባቸው ወይም ተቀባይነት ሊኖራቸው ይገባል ማለት ነው እሺ structure of a sentence የሴንቴንስ ቅርጽ every sentence has two parts subject and a predicate ሁሉም ሴንቴንሶች የራሳቸው የሆነ ፓርት አላቸው ክፍል አላቸው ሁለት ክፍሎች እነዚህ ክፍሎች subject እና predicate በመባል ይከፈላሉ subject ማለት ምንድነው predicate ማለት ምንድነው subject ማለት ስለ ሴንቴንሳችን የሚያወራለት ወይም የሴንቴንሳችን ባለቤት ማለት ነው predicate ማለት ደግሞ ስለ ሳብጀክታችን የሚያወራው ቀሪው ክፍል ማለት ነው ቀሪው የሴንቴንሱ ክፍል ማለት ነው look at the sentences in the table አሁን ቴብል ውስጥ ያሉትን ሴንቴንሶች እንመልከት በዚህ በኩል ያሉት ሳብጀክቶች ናቸው በዚህ በኩል ያሉት ፕሪዲኬቶች ናቸው children play አሁን ሳብጀክት አንድ ሴንቴንስ ውስጥ ሳብጀክት ለመለየት የትኛው ሳብጀክት ነው የትኛው ፕሪዲኬት ነው የሚለውን ለመለየት መጀመሪያ መጠየቅ ያለብን ነገር አረፍተ ነገራችን ያወራ ያለው ስለምንድነው ስለ የትኛው ነው ስለ ማን ነው ያወራልን ያለው የሚለውን መጠየቅ ነው ያለብን ማለት ነው children play በሚለው ኤግዛምፕል ውስጥ ሴንቴንሳችን ወይም አረፍተ ነገራችን ስለምንድነው ያወራ ያለው children play ህፃናት ይጫወታሉ ማን ነው የሚጫወተው ህፃናት ስለዚህ children ወይም ህፃናት ምንላቸው የሴንቴንሳችን ሳብጀክት ወይም ባለቤት ናቸው ማለት ነው ከዛ ፕሪዲኬቱ የሚሆነው ከዛ ከሳብጀክቱ ውጪ ያለው የሴንቴንሱ ፓርት ነው የሚሆነው ማለት ነው በእኛ ኬስ play ነው ፕሪዲኬታችን ሁለተኛው ሴንቴንስ እኔ the children played in the garden ልጆቹ ጋርደን ውስጥ መናፈሻ ውስጥ ተጫወቱ ይለናል ማናቸው መናፈሻ ውስጥ የተጫወቱት ወይም ሴንቴንሳችን ስለማን ነው ያወራ ያለው ስለ the children ነው ወይም ስለ ልጆቹ ነው ስለዚህ ሳብጀክታችን ማን ነው ማለት ነው the children ነው ሌላው ፕሪዲኬት ደግሞ የሚባለው the children ውጪ ያለው የሴንቴንሳችን ፓርት ይሆናል ማለት ነው ቀጣዩን ደግሞ እንመልከት the children of this village are playing football in the garden
የዚህ መንደር ልጆች ወይም ህፃናት ጋርደን ውስጥ ኳስ እየተጫወቱ ነው መናፈሻ ውስጥ ኳስ እየተጫወቱ ነው መናፈሻ ውስጥ ኳስ እየተጫወተ ያለው ማን ነው ወይም ሴንቴንሳችን ስለማን ነው እያወራ ያለው ስለዚህ መንደር ህፃናት ወይም ልጆች ነው ስለዚህ ሰብጀክታችን ማን ነው የሚሆነው የዚህ መንደር ህፃናት ወይም ልጆች ናቸው ማለት ነው the children of this village ናቸው ሰብጀክታችን ማለት ነው predicate የምንለው እንደተነጋገርነው ከሰብጀክታችን ውጪ ያለው የሴንቴንሳችን ፓርት ነው ማለት ነው እሺ subject is a name of a person place animal or thing in the sentence ስለዚህ subject የምንለው የሰው ስም ሊሆን ይችላል የቦታ ስም ሊሆን ይችላል የእንስሳ ስም ሊሆን ይችላል ወይ ደግሞ የነገሮች ስም ሊሆን ይችላል በሴንቴንሳችን ውስጥ ያለው የነዚህ ነገሮች ስም ምንድነው ሰብጀክታችን ነው ማለት ነው predicate says something about the subject predicate ደግሞ የምንለው ይሄ predicate የምንለው ስለ ሰብጀክታችን ወይም ስለ ሴንቴንሳችን ባለቤት የሆነ ነገር ይናገራል የሆነ ነገር ይነግረናል ማለት ነው እሺ ስለዚህ ስለ subject እና predicate ያለው ነገር ይሄን ይመስላል A subject may consist of one or more words subject ምንለው ወይ አንድ ቃል ሊሆን ይችላል ወይ ደግሞ ከዛ በላይ ቃላቶች ሊሆን ይችላሉ ልክ እንደ ቀድሞ ኤግዛምፕል ማለት ነው ምን ብለናል የቀድሞ ኤግዛምፕል ላይ ሰብጀክታችን children ነው አለን የመጀመሪያው ላይ ሁለተኛው ላይ the children ነው አለን ሶስተኛው ላይ ደግሞ the children of this village ነው አለን ስለዚህ ሰብጀክት ወይ አንድ ቃል ሊሆን ይችላል ወይ ደግሞ ከዛ በላይ ሆነ ቃል ሊሆን ይችላል predicate ደግሞ a predicate may consist just a verb or verb plus other elements predicate ደግሞ ወይ አንድ verb ሊይዝ ይችላል ወይ ደግሞ verbuን ይበልጥ የሚገልጹ ሌሎች ኤሌመንቶችን አብሮ ሊጨምር ይችላል ማለት ነው እሺ subject አለ ስትራክቸሩን ያያየን ነው subject አለ አንድ ሴንቴንስ ውስጥ ከዛ በኋላ verb ይኖራል ከዛ በኋላ ደግሞ ያንን verb ይበልጥ የሚያብራራልን የሚገልጽልን other ኤሌመንቶች ሌሎች ተዋጽኦች ይካተታሉ ማለት ነው እሺ there can be no sentence without a verb ከverb ውጪ verb የሌለው ሴንቴንስ ሊኖር አይችልም ቅድም እንትን ላይ ቪዲዮአችን ላይ የመጀመሪያው ቪዲዮአችን ላይ ስንነጋገር ምን ብለናል verb በጣም ኢሴንሻል ወይም ጠቃሚ ቶፒክ ነው ብለናል ያ ያልንበት ምክንያት ማንኛውም አረፍተ ነገር ያለ verb ሊመሰረት ስለማይችል ነው ሁሉም ሴንቴንሶች ድርጊት ያስፈልጋቸዋል በመሃላቸው በውስጣቸው ማለት ነው the smallest sentence must have the structure ትንሹ ሴንቴንስ ምንላት ነገር ምን ቅርጽ መያዝ አለባት ሰብጀክት ሊኖራት ይገባል ወይም ባለቤት ሊኖረው ይገባል ከዛ ደግሞ verb ሊኖረው ይገባል ስለዚህ structure of a sentence ትንሹ subject እና verb ሊኖረው ይገባል ከዛ በኋላ ሴንቴንሱ እየሰፋ ከሄደ other elements ብለን ያልናቸው ነገሮች ሊጨመሩ ይችላሉ ማለት ነው እሺ unwritten subject ምንላቸው ምንድናቸው unwritten ማለት ያልተጻፈ ማለት ነው ያልተጻፈ subject ምንለው ምንድነው look at this sentence እነዚህን ኤግዛምፕሎች listen አዳምጥ አሁን listen ሲባል subject የለውም listen verb ነው አይደል ግን በውስጥ አዋቂነት የተደበቀ subject አለው listen ስል የሚያዳምጠኝ ሰው ሴንቴንስን የሰማው ሰው አንተ አዳምጥ ይያልኩት እንደሆነ ይረዳል ስለዚህ በውስጡ አንተ የሚለው subject ነው ማለት ነው you የሚለው ምንድነው subject ነው ያልተጻፈ ግን የሚገባን subject ነው get out of the room ከዚህ ክፍል ውጣ ስል የሚሰማው ሰው እሱን ይያልኩት እንደሆነ የሴንቴንሱ ባለቤት ያረፍተ ነገሩ ባለቤት እሱ እንደሆነ ይረዳል the subject you is understood here እዚህ ጋር you የምትለው subject የምንረዳት subject ነች የተጻፈች ሳይሆን የምንረዳት subject ነች ማለት ነው thank you በሚለው ቃላት ውስጥ ሴንቴንስ ውስጥ thank you ስል አመሰግናለሁ ስል ማንንም ያመሰግነው እኔ ነኝ የማመሰግነው ስለዚህ I የምትለዋ subject unwritten subject ወይም ያልተጻፈች subject ትሆናለች ማለት ነው
ገብቶናል ይመስለኛል እሺ exercise እንሰራለን በቀጣይ divide the sentences into subject and predicate አሁን ከዚህ በታች የሚሰጡትን ኤግዛምፕሎች subject እና predicate እያለን እንከፋፍላለን ማለት ነው ሲሳይ danced very well ሲሳይ በደንብ ደነሰ children play on the fields ህፃናት ሜዳ ላይ ይጫወታሉ አለም and አበበ are eating dinner አለምና አበበ ራት እየበሉ ነው come in please እባክህ ግባ don't lie አትዋሽ ወይም አትዋሺ እሺ የመጀመሪያውን ሴንቴንስ እኔ በተቻላችሁ አቅም እስክሪፕቶና ወረቀት ይዛችሁ ለመስራት ሞክሩ ሲሳይ danced very well ይላል ምንድነው ያለው ሰብጀክት እና ፕሬዲኬት ለመለየት መጀመሪያ ሰብጀክቱን መለየት አለብን ሰብጀክት ለመለየት የሴንቴንሳችን ባለቤት ማን ነው ወይም ሴንቴንሳችን ስለማን ነው የሚያወራው ብለን መጠየቅ ነው ሲሳይ danced very well ሲሳይ በደንብ ደነሰ አለ ማን ነው በደንብ የደነሰው ሰብጀክታችን ስለማን ነው እያወራ ያለው ስለ ሲሳይ ነው ስለዚህ ሰብጀክታችን ሲሳይ ነው ማለት ነው ፕሬዲኬት የምንለው ደግሞ ከሰብጀክቱ ውጪ ያለው እንዳለ የሴንቴንሱ ፓርት ነው predicate ይባላል ስለዚህ danced very well የሚለው predicate ይሆናል ማለት ነው ሁለተኛው ደግሞ children play on the fields ይላል children play on the fields ህፃናት ሜዳ ላይ ይጫወታሉ አለ ማናቸው ሜዳ ላይ የሚጫወቱት ወይም ሴንቴንሳችን ስለማን ነው እያወራ ያለው about children አይደል ስለ children ወይም ስለ ህፃናት እያወራ ነው ስለዚህ ሰብጀክታችን children ናቸው ሌላ የተቀረው predicate ነው ማለት ነው የቀሩትን ኤግዛምፕሎች እናንተ ስሩና መልሳችሁን ኮሜንት አድርጉልኝ እሺ እንግዲህ የዛሬው ቆይታችን ይሄን ይመስል ነበር ማንኛውም ሐሳብ አስተያየት ካላችሁ ኮሜንት አድርጉልኝ በድጋሚ ቻናላችንን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቀጣይ የምንለቃቸውን ቪዲዮዎች ይከታተሉ በሚቀጥለው በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ